ሰላም ሰላም፣ እንደምሰነበታችሁ። ዛሬ እንግዲህ በአንድ ቪዲዮ ተገናኝተናል። ይሄም ቪዲዮ ምንድን ነው? ብዙ ወንዶች የሚያፍሩበት ብዙ ወንዶች የሚቸገሩበትን ጉዳይ ነው ዛሬ የምንነጋገረው። እሱም ምንድን ነው? በእርግጥ ከርዕሱም እንዲሁም ከታምብኔሉ እንደተረዳችሁት ሴት ልጅ መቅረብ ቀላል ሊያደርግልህ የሚችሉ ጉዳዮችን ይዤ የመጣሁት አምስት ጉዳዮች። እነዚህ ነገሮች ካደረግ ሴት ልጅ መቅረብ ላንተ በጣም ቀላል ነው የሚሆነው። በእርግጠኝነት ብዙ ወንዶች ይህንን ነገር በማድረግ ነው ሴት ልጅ መቅረብ ቀላል ይሆንላቸው። ስለዚህ ዛሬ ወደ ቪዲዮ ከመግባቴ በፊት የተለመደ ሰብስክራይብ አድርጋችሁ ሰብስክራይብ በማድረግ ቻናሌን ወይም የዲ ሚዲያ ቻናል ቤተሰብ ይሁን። ሰብስክራይብ አድርጋችሁ እጅግ በጣም አመሰግናለሁኝ። ቪዲዮ ማለትም ቻናሌ በፍጥነት እንዲያድግ እያደረጋችሁኝ ስለሆነ እጅግ በጣም አመሰግናለሁኝ። ላይክ እና ሼር ማድረጋችሁንም አትርሱ። ኮመንት ሴክሽን ላይም ሴት ልጅ መቅረብ የምንችልበትን ወይም የምትችልበትን መንገድ ነው የምነግርህ። ብዙውን ጊዜ ወንዶች ይህን ቪዲዮ እንድሰራ ያስገደደኝ በጣም ቸዋል ወይም ደግሞ ሄደው እንደምንም ተደፋፍረው ሄደው እነዚህን ስድስት ወይም አምስት ነገሮችን ባለማወቅ ተሳሳተ ነገርን በመናገር የተሳሳተ ነገርን በማድረግ እስከዛች ልጅ ፍላጎታቸውን ወይም ፍላጎታ የዛች ልጅ ፍላጎትን እንዲደብራት በማድረግ ፍላጎታ እንድታጣ በማድረግ የፍቅር ግንኙነት ሳይመሰረቱ የሚወዳትን የምትፈልጓትን ሴት ሳያገኙ የቀሩ በጣም ብዙ ፍላጎቶች እንዲህ አድርገን በማለት ይችላለን። ምንድን ነው የምንለው በበለጠ ቪዲዮ ማንሳት ብዙ ሰዎች ሀም ብለ ያስባሉ። በቃ ይሄ ባህሪ ሊቀየር ይሰጣችሁ የሚችሉ እነዚህ የሚቀየር ናቸው እንጂ እኛ የምናውቃቸው ላይ ብዙ የተለመደ አይደለም። በተለይ በሀገራችን ግልጽ የሆነ ምናምን የተለመደ ስላልሆነ ዛሬ እንነጋገራለን። ወደ ሄዶ እራት የበላችሁ ከሆነ ወይም አብራችሁ ከሆናችሁ ከሆነ ቀርባት መቀመጥ ሰው አይደለም። የዋነኛው ነገር ማለት ነው። በአንደኛ ደረጃ መቀራረብን ወንዶች አላቸው። በእርግጥ እንዲህ አድርገን ማማር ይችላለን። ደግሞ ሊሰጣቸው አይችልም። የባሰ ሆኖ ነገሮች ከዚህ በፊት ሊሰጣቸው ግን እነዚህ ነገሮች በተለያዩ ቪዲዮች ናቸው እንጂ አሁን ላይ ብዙም የተለመደ አይደለም። በተለይ በሀገራችን ብዙ ነገር ሆኖ እንድላለ ጉዳዮች መናገር የተለመደ ስላልሆነ ዛሬ ቪዲዮ የምታገኙትን አይነት ዘዴዎችን በማግኘት ቀላል ነው። የሴት ልጅ የወሲብ ፍላጎት ያዚህ ማድረግ ይችላለው ማለት ነው ብሎ በማሰብ እነዚያን ነገሮች በመተግበር ነው ማድረግ። እርግጥ በጣም ከምታስበው በላይ በጣም ቀላል ነገር ናቸው። ምነግርህ አሁን ቀጣይ ምነግርህ ስድስት ጉዳዮች እጅግ በጣም ቀላል ናቸው። አሁን ወደ አንደኛ ሲገባ አምስት ነገሮች ለምሳሌ አንድ ሄደ የበላችሁ ከሆነ ወይም አብራችሁ ከሆናችሁ ከሆነ ቀርባሃት የተለያዩ ቪዲዮዎችን እነዚህም ቪዲዮን ቪዲዮን በማለት ካገኘ ደግሞ ፍላጎቶች እንዲህ አድርገን በበለጠ ማንም ሊሰጣቸው አይችልም ኢንፎርሜሽን። ስለዚህ ዛሬ የምነግርህ የሚችሉ ቪዲዮች ናቸው። አንደኛው እንግዲህ አሁን ላይ ብዙም የተለመደ አይደለም። በተለይ በሀገራችን ከማዋራት በፊት መነጋገር ለምሳሌ የተለመደ ስላልሆነ ዛሬ እንነጋገራለን። ማንኛውም ቦታ ላይ ከሆነ በጣም ቀላል ነው። ይሄ ምን ማለት እንዳለበት መጨመርም አንተ እሷም በሁሉን እኮ ሁሉን በጣም ደስ ንግግር አይደለም። በጣም ግን ሄደህ ታስበው በላይ በጣም ቀላል ነገር ናቸው። ምነግርህ አሁን ቀጣይ የምነግርህ ስድስት ጉዳዮች እጅግ በጣም ቀላሎች ናቸው። አሁን ወደ አንደኛው ሲገባ ምንድን ነው? ለምሳሌ እራት እየበላችሁ ከሆነ ወይም አብራችሁ ከሆናችሁ ከሆነ ቀርባሃት መቀመጥ ብትላት የዋን ችግር የለም ማለት ወይም በአንደኛ ደረጃ ያለች መቀራረብን ብትል ብዙ ፍላጎቶች እንዲህ አድርገን ማማለት ይችላል። ምንድን ነው የሚለውን ደግሞ በበለጠ ማንም ሊሰጣችሁ አይችልም ኢንፎርሜሽን። እንደዚህ አይነት ነገሮች ኢንፎርሜሽን ሊሰጣችሁ የሚችሉ እንደነዚህ አይነት ቪዲዮች ናቸው እንጂ
አሁን ላይ ብዙም የተለመደ አይደለም። በተለይ በሀገራችን ግልጽ ሆኖ መቅረት እንችላለን ማለት እንደዛ የተለመደ ስላልሆነ ዛሬ እንነጋገራለን ማለት ነው። በጣም በጣም ቀላል ነው። ከዛ በኋላ እንደዚህ ከስፍ ፍላጎታችን በኋላ ደግሞ ጨምረኛ አንተም እሷም በህዝብ ግንኙነታችን በጣም ደስተኛ እንድትሆኑ ማለት ነው። በጣም እንደማስበው በላይ በጣም ቀላል አይደለም። አሁን ቀጣይ የምነግርህ ሳብ ነው። ይሄ ጉዳይ በጣም ቀላል ምሳሌ ነው። አሁን ወደ አንደኛው ስገባ ምንድን ነው ያወራል እንጂ አሁን ላይ ብዙም የተለመደ አይደለም። በተለይ በሀገራችን ግልጽ ሆነ እንዴት አንተች ማለት የተለመደ ስላልሆነ ዛሬ ቀልድ አደረገም ወይም ደግሞ የራስህ በጣም ቀላል ዝም ብለህ ከራስህ ልጅ የወሲብ ፍላጎት ነግራታለህ መጨመርና አንተም እንኳን በወሲብ ግንኙነታችን በጣም ደስተኛለህ። የራስህ ማለት እጅግ በጣም ከምታስበው በላይ በጣም ቀላል ነገር ናቸው። ምነግርህ አሁን ቀጣይ የምነግርህ ስድስት ጉዳዮች እጅግ በጣም ቀላል ናቸው። አሁን ወደ አንደኛው ስገባ ምንድን ነው ለምሳሌ ራት እየበላችሁ ከሆነ ከሆነ ቀርባሃል መቀመጥ ትክክለኛው ጊዜ መምረጥ ማለት ነው። በአንደኛ ደረጃ መቀራረብን ቦቶች እንዲህ አድርገን ማማቸናችን ምንድን ነው የምንለውን ደግሞ ስለዚህ መበለጠ ማንም ሊሰጣቸው አይችልም። ኢንፎርሜሽን ለማወቅ እንደዚህ ነገሮች ኢንፎርሜሽን ሊሰጣቸው የሚችሉ እንደነዚህ አይነት ቪዲዮዎች ናቸው እንጂ አሁን ላይ ብዙም የተለመደ አይደለም። በተለይ በሀገራችን ግልጽ ሆኖ እንደነዚህ አይነት ጉዳዮች ማነጋገር የተለመደ ስላልሆነ ዛሬ እንነጋገራለን ማለት ነው። በጣም በጣም ቀላል ነው። የሴት ልጅ የወሲብ ፍላጎቷና መጨመርና አንተም እሷም በወሲብ ግንኙነታችሁ በጣም ደስተኛ እንድትሆኑ ማድረግ እጅግ በጣም ከምታስበው በላይ በጣም ቀላል ነገር ናቸው። አሁን ቀጣይ የምነግርህ ስድስት ጉዳዮች እጅግ በጣም ቀላል ናቸው። ወደ አንደኛው ስገባ ምንድን ነው ለምሳሌ ራት እየበላችሁ ከሆነ ወይም አብራችሁ ከሆናችሁ ከሆነ ቀርባሃል በፊት መጀመሪያ ፍርሃት የሚባለው ማለት ወይም በአንደኛ ደረጃ መቀራረብን ቦቶች እንዲህ አድርገን ማማቸናት ምንድን ነው የሚለውን ደግሞ በበለጠ ማንም ሊሰጣቸው አይችልደብቀ ግልጽ የሚችሉ እንደነዚህ አይነት ቪዲዮዎች ናቸው እንጂ ልታደርገው ወይ አሁን ላይ ብዙም የተለመደ አይደለም። በሀገራችን ግልጽ ሆኖ እንደነዚህ አይነት ፍርሃት ማስወገድ የተለመደ ስላልሆነ ዛሬ ኖርማል ያደረገ ራስን ማሳመጣም በጣም ቀላል በማድረግ የሴት ልጅ የወሲብ ፍላጎቷን እዚህ ጋር በጣም ጨመርና አንተ ከምን በወሲብ ፍርሃት እንድትማሰግድ በጣም ደስተኛ እንድትሆን ማለት በሌሎች ቪዲዮዎች ለማየት ከምታስበው በላይ በጣም ቀላል ነገር ናቸው። ምነግርህ አሁን ቀጣይ የምነግርህ ስድስቱ ጉዳዮች እጅግ በጣም ቀላል ናቸው። አሁን ወደ አንደኛው ስገባ ምንድን ነው ለምሳሌ ራት እየበላችሁ ደሰለ ወይም አብራችሁ ከሆናችሁ ከሆነ በራስባት ላይ ለመሰስ ነው የዋንኛው ነገር ማለት ነው። በአንደኛ ደረጃ መቀራረብን ቦቶች እንዲህ አድርገን ማማለት ይችላል። ምንድን ነው የምለውን ደግሞ በበለጠ ደግሞ ማንም ሊሰጣችሁ አይችልም። በደንብ ካወራ በኋላ ኢንፎርሜሽን ሊሰጣችሁ የሚችሉ እንደነዚህ አይነት ቪዲዮዎች ናቸው እንጂ አሁን ላይ ብዙም የተለመደ አይደለም። በተለይ በሀገራችን ግልጽ ሆኖ እንደነዚህ አይነት ጉዳዮች መነጋገር የተለመደ ስላልሆነ ዛሬ እንነጋገራለን ማለት ነው። በጣም በጣም ቀላል ነው። የሴት ልጅ የወሲብ ፍላጎቷን መጨመርና አንተም እሷም በወሲብ ግንኙነታችሁ ወይም ደግሞ እያወራችሁ ባለ ማለት እጅግ በጣም ከምታስበው በላይ በጣም ቀላል ነገር ናቸው። ምነግርህ አሁን ቀጣይ የምነግርህ ስድስቱ ጉዳዮች እጅግ በጣም ቀላል ናቸው። አሁን ወደ አንደኛው ስገባ ምንድን ነው ለምሳሌ ራት እየበላችሁ ከሆነ ወይም አብራችሁ ከሆናችሁ ከሆነ ቀርባሃት መቀመጥ አይተው የዋንኛ ካለ ማለት ወይም በአንደኛ ደረጃ መቀራረብን ትፈልጋለች ማለት ነው። ቦቶች እንዲህ አድርገን ማማለት ይችላል። ምንድን ነው የምለውን ደግሞ በበለጠ ማንም ሊሰጣቸው አይችልም። ኢንፎርሜሽን እንደዚህ አይነት ነገሮች ኢንፎርሜሽን ሊሰጣችሁ የሚችሉ እንደነዚህ አይነት ቪዲዮዎች ናቸው እንጂ አሁን ላይ ብዙም የተለመደ አይደለም። በተለይ በሀገራችን ግልጽ ሆኖ እንደዚህ ጉዳዮች መነጋገር የተለመደ ስላልሆነ ዛሬ እንነጋገራለን ማለት ወደ ውጭ በጣም በጣም ቀላል ነው። የሴት ልጅ የወሲብ ፍላጎቷን መጨመርና አንተም እሷም በወሲብ ግንኙነታችን በጣም ደስተኛ እንድትሆን ማድረግ እጅግ በጣም ከምታስበው በላይ በጣም ቀላል ነው። አሁን ቀጣይ የምነግርህ የመጀመሪያ የታፈረቱ ጉዳዮች እጅግ በጣም ቀላል ናቸው። አሁን ወደ አንደኛው ስገባ ምንድን ነው የፈለክበት ቦታ ለምሳሌ ራት እየበላችሁ ከሆነ ወይም አብራችሁ ከሆናችሁ ከሆነ ቀርባሃት መቀመጥ ነው የዋንኛው ነገር ማለት ወይም በአንደኛ ደረጃ መቀራረብን
የተለመደ ስላልሆነ ዛሬ መጣጀራለ ማርገጥነት በጣም ቀላል ለአንድ ሴት ልጅ ዮሴፍ ለውታር ዘባለ መጨመርና አንተም እሷም ደስ ግንኙነት በጣም ደስተኛ ዘባለ ሁሉ ማለት ደሞ የመጣው አንተ ከምታስበው በላይ በዚህ ቀላል ነገር ሲቸው ምን ነገር ሀቢብ ቀጣይ ነገሮች ይሄን ሲብር ኮመንታች ታረጋቻለ ማለት ነው። ይሄ ቪዲዮ ወደ አንተ ሲገባ ምንድነው ሼር በማድረግ ለምሳሌ ራት እየበላችሁ ከሆነ ወይ አብራችሁ ከሆናችሁ ቀርባችሁ መጣ ቪዲዮ ይሄን ይመስላል በጣም ቀላል ነው።